راسك عين العين ما يتايو مريوش ناجكو لنساكو سوون يمتاروت من على لزان كان انكون تفراو بيقال امريكا غير يمتوت النزا سوت كيتنا يمتوت يان كله ابال اوفر نايت دي كوير ابال ينبلو جو ناجو اندالو تنستو زا ورشيب تيم يغبو تقوم مطفاتو لمندنا لو بينتيكوستال متسطو الناس ناجو يطفوت لمن الناس يطفوتال امنتو كو انت نو ايموشنال لن يلوحال كونيا بمنفس تمرتن اندزي هونا اندزي هونا يمادامت نغير لا تشكرال دي ايتوبيا بيت كريستيان تشكر بمو لو بينتيكوستال تشكر نو متلي تيبي جوشوا انا نوسد يا اسد استماري نو بلا يا وغزوت انما ناجو فيبيتو مرن نو استمروتو غلص ادلم مولو بمولو لوترانوچ يلوم بلي اه انا كومريكو اندغنا كبه جمريكو ملوكين انا ايتيوبيا واستكو كبينتيكوستال يل بقى يل شوب يبالو لا لنا كمامي بيتكسين بيشوب يميبالو النغر اي يميبال نغر ما يل سلازي اني راسين حواريا نني كالك نبي نني كالك ولتنيا براچن تا درس سلازي وطات بيتكسين كفاچوچ من يالالتام دونو دونو يا دو هاي ميستر بمن هاي تاكينا دميرو من هاي تنصا دميسو دبي من هاي بيت دميغازو ጥራት የሚያስፈልገው ነገር ግልጽ ነው ሰው ሰው ብሎ ከመአት ውጪ የሚያይ ምንም አይነት ፍልስፍና ምንም አታስተምሩት መጽሐፍ ቅዱስ ኃይል ሆነ አይችልም ነው ያለ እኔ አላምንም አሁን ዳይ ይባላል አሁን ግዚብ ያላምንም አድማጭ ተመልካቾቻችን ይህ የእይታ መራግብራችን ነው እይታ በኤክሌሽያ ሚዲያ ስር የሚተላለፍ በየሳምንቱ ከተለያዩ እንግዶች ጋር የተለያየ ርዕሰ ጉዳይ የሚያነሳ እይታንም የሚፈጥር መራግብር ነው ለዛሬው መራግብር ዮናስ ጎርፌን ጋብዤላችኋለሁ ዮናስ ጎርፌ ደራሲ ናቸው እንዲሁም ደግሞ የሙዚቃ ባለሙያና ኤክስፐርት ናቸው ከዛም በተጨማሪ ኦክ የፊልም ደራሲ ናቸው ዮናስ ጎርፌ ትሪያችን አክብሮ ስለመጡ በኔና በእይታ ስም እጅግ አርጌ አመሰግናለሁ ምን አመሰግናለሁ ግን የካል መጠይቅ እንዲ ከትል ከፈለ ካንቱ ታውንቶ ያው እንግዲህ እንደሚታወቀው እኔ ሳልጠይቃቸው አንቱ ታውን አንስተውልኛል ስለዚህ ዮናስ ጎርፌ እያልኩ ቀጥላለሁ አው ደስ ይቀጥላ መልካም ስለተገናኘንና ለዚህ መራ ገብረም ፍቃደኛ ሆነ ስለመጣ እጅግ አርጌ ደግሜ አመሰግናለሁኝ እንግዲህ በሀገር ጉዳይ ላይ የምትታሰላስል የምትታስብና የምትጽፍ እንደሆንክ ሰለማቅ በኔ መራሃ ገብረም ብዙ ጊዜ የመጀመሪያው ጥያቄ ሊሆን የሚችለው ኢትዮጵያ እንደሰነበተች አይነት ነገር ነውና ዮናስ ጎርፌ ኢትዮጵያ እንደሰነበተች እንዴት ታያታለ? ምን ትመስላለች? አሁን እንደምታይ በረጅም እንደተነፈስኩት በረጅም የሚያስተነፍሱ ሁኔታ ውስጥ ነው ያለነው። ከሌሎች ወላጆች ጋርም ሳወራስ እንደ ስለ ሀገር ስናነሳ አንተም ብለው ነገር አለኝ ከልጆቼ እንደ አንዳቸው አራት ልጆች አሉኝ አሶሴት አንድ ወንድ እና እንደ ከልጆቼ መካከል በተለይ ሴቶቹ አባቢ ማታ 3 ሰዓት እንመጣለን ትንሽ እናመሻለን ቢሉኝ እና 4 ሰዓት ቢሆን 4 ተኩል ቢሆን ስልክ አልነሳ ቢል ለአንተ ማባትና የሚሰማህ ልትገልጠው ማትችል ምን ውስጥ ልትገባ እንደምትችል መያጃ መጨበጫ የሚያጣ ስሜት አለ እኔ አሁን ስለ ሀገሬ ሳስብ እንደዚህ አይነት ስሜት ውስጥ ነኝ ያለሁት ያሳስበኛል በጣም ያስጨንቀኛል እኔ በህይወቴ ዘመን ምናልባት ብዙዎች የኔ ወዳጆችም አብሮ አደግ ጓደኞችም በሀገር ውስጥም በውጭም ያሉት ስለ ሀገር እንዲህ ፐርሰናሊ ሰው ተጨንቆ የሚያቀበት ጊዜ አለ አይመስለኝም አሁን ውጪ ማለት ጓደኞች ጋር ስናወራ እዚህም ካሉት ጋር ስንደዋወል ስናወራ የሁሉም ስሜት አንድ አይነት ነው በጣም ወዴት ይሄድን ነው የሚልና ከባድ ፍርሃት ብዙዎቻችን ውስጥ አለ እንግዲህ ተጋኗል ወይ ሊሆን ይችላል ግን ፍርሃትን አጋን ራስ በራስህ እንደውም በተለይ እንደዚህ በተረጋጋ ህይወት ውስጥ የሚኖር ሰው እንደኔ አይነቱ ፍራት ሆነኝ ብለ የምፈጥርበት ምክንያት ምንም የለኝም እኔ በግሌ ምንም የሆንኩት ነገርም የለም ግን ከማየው እና ከተቀላለው አሁን ያገር ውስጥ ያለው ስሜት የዛ አይነት ነው በቃ ሀገር እንዴት አደረች ጧት ስትነሳ እንደው በሰላም አድራ ይሆን ብለ ፐርሰናል አሁን ልክ እንዳልኩ የልጆቼ ጭንቀት እንዳለብኝ አይነት የሀገር ነገርም እንደዚሁ አንደቱን እየታስተደያለሁ እኔ በግሌ እንደዛ ነኝ በጣም
የሚያሳስብ ሁኔታ ውስጥ ነኝ ያለሁት። አሁን ላለንበት ሁኔታ ገፊ ምክንያቱ ምንድነው? በጣም ብዙ ሊሆን ይችላል ግን አንድ ወይ ሁለት ማንሳት እንችላለን ወይ? አይታወቅም ምናልባት የሚሰሙን በግራና በቀኝ ያሉ ኃይላት ራሳቸውን ለማየት እድል የሚያገኙ ከሆነ ዮናስ አሁን ላለንበት ሁኔታ ገፊ ምክንያት ብሎ የሚያስበው ምንድነው? እኔ ገፊ ምክንያቶች በጣም ብዙ አይደሉም እንደኔ እይታ በጣም ውስን ናቸው። እግዚአብሔር ፈቅዶ ብንኖር የነገሰው ቢለን ከጥቂት ወራት በኋላ የሚወጣ መጽሐፍ ውስጥ በጣም ሄጀበታለሁ እና እኔ መቼ ሳልሶ መጽሐፍ ሲጽፍ ወይ ማነገስ ያዘጋጅ ራሱ መጀመሪያ የሚማርበት በሚያደርገው ሪሰርች በሚያደርገው ጥናት እኔ አሁን ያለንበት ሁኔታ ውስጥ እንድንገባ ያደረገን ከዚህ ከ60ዎች ወዲህ የመጣው ፖለቲካችን ነው። ምንም እኔ ማሰሪያው ሱካን ያለው በቃ ያንን የፖለቲካ ሂደት አሁን በ80ዎቹ እና በ90ዎቹ ውስጥ የመጡትም ወጣት ፖለቲከኞች ለመለወጥ ብዙ ፈቃደኞች አይደሉም። እና ይሄ ከምዕራባውያን ዓለም የመጣብን መጀመሪያ ወይ ከምስራቁ መጀመሪያ የመጣብን የኮሙኒስቱ ነገር እሱን እንዳለ ለማዋጥ ሞከርን። እሱ ክፉኛ አቀርሽቶ አስተዋወከን። ከዛ እንደገና ደግሞ ያሁኑን ደግሞ እሱም እንደዚሁ ከምዕራባው ዓለም የመጣም ይሁን ከየትም ብቻ የተደበላለቀ ነገር ሆኖ እሱም ደግሞ እንደዚሁ ትልቅ ራስ ምታት ነው የሆነብን። እና አሁን እየሄድንበት ያለው የፖለቲካ መንገድ ይመስለኛል ትልቁ ችግራችን። ቆም ብለን እንደገና ኢትዮጵያዊ ሀገራዊ ትንሽ ሰፋ ካደረግንም አፍሪካዊ የሆነ የፖለቲካ ሐሳብ አድሚኒስትሬሽን እንደገና ማዋቀር አለብን። አሁን እየሄድንበት ያለው መንገድ ከጥፋት ወደ ጥፋት ነገሮች እየባሱ እንግዲህ እንደ ሩዋንዳ እስክንሄድ ድረስ እነሱ የከፋ መንገድ ላይ ደርሰው ነው የተመለሱት። እዛ ሳንደርስ በፊት ቆም ብሎ የሚያስብ ጀነሬሽን መፈጠር አለበት በተለይ ከፖለቲካ ሊደሮች አካባቢ። ምንም ጥያቄ የለውም አሁን እየሄድንበት ያለው መንገድ ምንም ያዋጣ አይደለም። ምንም የበለጠ ደም ማፋሰስን የሚያመጣው የበለጠ ወጣት ልጆቻችን ጥላቻ እንዲማሩ ነው የሚያደርጋቸው። ከኔ ጋር በተለያየ አጋጣሚ የምንገናኝ ወጣት የኪነጥበብ ሰዎች አሉ። ከተለያየ ብሔርም የመጡ ልጆችም አንዳንድ ስራዎች የሚያገናኘን አለ። እና እኔ በወጣት ውስጥ የማየው የመናደድ ነገር፣ የአለመረጋጋት ነገር፣ የጥላቻ ነገር በጣም ከፍተኛ ነው። ይሄ ደግሞ እንግዲህ ላለፉት 27 30 40 ዓመታት ውስጣቸው እየተገነባ የመጣ ነገር ነው። እና ያንን ሪቨርስ የምናደርግበት እንደገና ቁጭ ብለን ኦፕን ማይንድ ሆነን ኦፕን ሚዲያ ኖሮ ምንነጋገርበትና ሀገር መስመሯን የምታስተካክልበት መንገድ ካልመጣ በስተቀረ እኔ በእንዲህ በጥገናዊ ለውጥ በጭራሽ መፍትሄ አይመጣም። ወደ በለጠ እልህ ውስጥ ነው የምንጋባው እና ከዛ ወደ ባሰ እልቂት ነው የምንሄደው። እና እኔ ችግሩን እንጠየቀኝ የ60ዎቹ ላይ የተነሳ የፖለቲካል ቲንኪንግ እሱ ትልቅ መጥፎ እርሾ ሆነ። መጀመሪያ በኮሙኒዝም በኋላ ደግሞ በወያኔ ኢህአዴግ የመጣው ፖለቲካ ያንኑ ደግሞ መልሶ ደግሞ ብልጽግና በደንብ ሶሉሽን ሳይሰጠው እንዲሁ አገም ጠቀም ያለ ነገር እየሆነ ሲሄድ ስንጥቃቱ እየበዛ ችግሩ እየበዛ ነው የመጣው። ስለዚህ እኔ እቺ ሀገር እንድትድን ከተፈለገ እጅግ በጣም ኦፕን የሆነ ትግስት የሚጠይቅ እንደ 97ቱ አይነት በጣም ክፍት የሆነ ዲያሎግ በሁሉ አካባቢ መከፈት አለበት። እሱ አንድ ሌላ የተለየ እይታ የሚፈጥርልን ይመስለኛል። እኔ መፍትሄውም ታየኛው። ስለዚህ ቅድም ላልከው ችግሩም እንደዛ ነው፣ መፍትሄውም ደግሞ በጣም ኦፕን የሆነ ዲስከሽን ይመስለኛል። ኢትዮጵያ በቅንጥብጣቢ ስጋ ቤት አካባቢ ቅንጥብጣቢ የሚባል ስጋ አለ። በቅንጥብጣቢ ርዕዮተ ዓለምና በቅንጥብጣቢ የፖለቲካ ፍልስፍና ታምሳለች እያልከን ነው? በጣም ማለት ወጣቶቹ የደርግ ጊዜን ካየው እንግዲህ አንድ የሆነ ቴሌቪዥን ሲሪየስ ለመጀመር ፕላን ላይ ያለ ነገር አለ። የደርግን ጊዜ ታሪክ
በደርግ ጊዜ የምትመረከተው እነ መንግስቱ ኃይለማርያም ስሙንም እንኳን ሰምቶ አያውቁም ማርክስ ሌኒኒዝምን እንደሆነ። ያው ዩኒቨርሲቲ ተማሪዎቹ ያመጡትን ነገር ተጋቱት። ከዛ በኋላ ለስልጣን መቆጣጠሪያ ደግሞ ጥሩ ሲስተም አላቸው። ከዛም በኋላ እነ መለስ ጊዜም ሲመጣ አብዮታዊ ዲሞክራሲ ምን እንደሆነ አሳቡም እንኳን በደንብ የገባው ሰው እንዳለ ማላቀም 27 ዓመት ሙሉ እንዲሁ ሲባል እሱም አለፈ። ክንጥብጣቢ ነው። አዚፍ ኢትዮጵያ ውስጥ ብቻ ብሄር ብሄረሰብ የሚባል ነገር ኮታንኮት ያለ ይመስል ሌላ አፍሪካ ሀገር በሙሉ ከእንደዛ የተውጣጣ ሀገር ነው። ሁሉም አፍሪካ ሴትም ቦታ በተለ እንኳን አፍሪካ ና ሌሎችም ሀገሮች አለ። ግን አዚፍ የኛ ሀገር ብቻ ይመስል እና መፍትሄው ደግሞ የኛ ሀገር በዚህ አይነት አሁን በሄድንበት መንገድ ለብቻ ይመስል የዛ አይነት ፖሊሲ ያ ሞራልስ በጉልበት ሆነ ያመጣውን ውጤት ያ ምናቀው ነው። በተለይ እዚህ ያለፈው 2 ዓመት የሄድንበት ትልቅ ጦርነት የተፈጠረው በነዛ ልጆች በ60ዎቹ በደንብ ባልተጠና እኔ ምናልባት አሁን ዋለልኝ በህይወት ቢኖር ምናልባት እዛን ጊዜ ኢትዮጵያ የብሄር ብሄረሰቦች እስር ቤት ነች ያለችውን ነገር እንደገና ሳያጠነው ይቀር አይመስለኝም። ምክንያቱም በ60ዎቹ ውስጥ በጣም ከፍተኛ ፖለቲካ ውስጥ የሰሩ ሰዎች አሁን ኢንተርቪው ሲደረጉ ስንሰማቸው ብዙዎቹ ልክ እንዳልነበሩ ነው የሚያወሩት። አሁን ይሄ ማለት ኦፍ ኮርስ ኃይለሥላሴ ስርዓቱም ልክ ነበር ማለት አይደለም። ብዙ የጭሰኛ ችግር ሌሎችም ነገሮች ነበሩ። ግን እሱን አትሊስት በተወሰነ መገን ሞዲፋይ አድርጎ መቀጠል የሚቻልበት ሌላ አይነቱም ሲስተም ቢሆን ዲሞክራቲካዊ ሲስተም ማምጣት የሚቻልበት መንገድም እንኳን ቢኖር እሱ ሳይታይ እንግዲህ ኢትዮጵያ የብሄር ብሄረሰቦች እስረኛ ነች ምናምን ነው አሉ። ወጣቶቹ ተነሱ፣ እሳት አነደዱ። ያ ያነደዱት እሳት ደግሞ ራሳቸው መልሶ አመድ አድርጎ አጠፋቸው። ከዛም የቀጠለው የተረፈውን ግሩፕም ደግሞ ኢትዮጵያን ለማጥፋት እስኪሄድ ድረስ ያላደረገው ጥረት የለም። እና እንዳልከው ነው፣ ቅንጥብጣቢ ነው የበሰል። እና እኔ ደግሞ የሚታየኝ ወደ ራሳችን አልተመለስንም፣ ወደ ኢትዮጵያዊ ወደ አፍሪካዊው አልተመለስንም። እኛ እኮ የተሻሉ እኮ ስርዓቶች አተን አይደለም። ለምሳሌ ያህል እድር እናቋቁማለን አይደለም እንዴ? እድር ሲቋቋም አካባቢው የተከበረ ሰው፣ ጨዋ ሰው ያስተባብረናል የሚባል ሰው ነው። ያንን እኮ ወደ ቀበሌ መውሰድ እንችላለን። ያንን እኮ ወደ ዞን መውሰድ እንችላለን። ያንን እኮ ወደ ወረዳ ማሳደግ እንችላለን እኮ። እኛው መካከላችን ጥሩ አይነት ስርዓቶች አሉ ማደግ የሚችሉ። ግን ተማሪ የተባለው ክፍል ይዞት የመጣው እሳት እንደ ቋያ ሰደድ ነው በቃ እያቃጠለ ያለው። ሀገሪቷን ያለችበት ሁኔታ ከጊዜ ወደዚህ እየከፋ መጥቶ አሁን ያለንበት ሁኔታ ደርሰናል። ስለዚህ መነጋገር ያስፈልጋል። ያን ቅንጥብጣቢ ስጋ ወደዛ ጥሎ እስቲ ቁጭ ብለን እንነጋገር የሚል እኔ የምመኘው እሱ ነው። ግን ኦፕን የሆነ ይሄ ካድሬያዊ የሆነ አይደለም፣ በደንብ ክፍት የሆነ ትዕግስት ያለው ሁሉም ሳይድ ከመንግስትም ከሌላም ትዕግስት ኖሮት እስቲ ቆይ ምን ብናደርግ ይሻላል የሚል መደማመጥ የምንችልበት ሁሉ ይቺ ደግሞ እንደምንችል ደግሞ እኮ አሳይተናል። 97 ላይ እኮ ችለናል እኮ 97 ላይ እኮ ኤክስትሪም የፈለገው ሳይድ እኮ እንደሚያስታውስ እንደው በጣም ልጅ ሆኖት ካሉት በስተቀር በጣም ክፍት ነበር እኮ። ኤኒ አይዲያ ተስተናግዷል። አልተገዳደልንም እኮ ፖለቲከኞቹ እንደሚሉት አልሆነም። 97 ላይ እኮ የፈለገ መንግስትን አብጠለጠለ፣ ተቃዋሚዎችን አብጠለጠለ፣ ክፍት ነበረ። እስቲ አንዴ እንሞክረው ደግሞ አንድ ድል ብናገኝና ምን አይነት የፖለቲካል ሲስተም ኢትዮጵያ ውስጥ ያዋጣናል የሚለውን ነገር እስቲ እንደገና በደንብ ሚዲያውም ክፍት ሆኖ መንግስትም ትግስት ኖሮት ተቃዋሚዎቹም ሌሎቹ እስቲ እንደማመጥ አልተገዳለን ማሳየተና 97 ላይ ከምርጫው በኋላ ኦፍኮርስ ያኛው ተነጠቀ ምናል እሱ ያ መንግስት ጉልበት በመጠቀም ጀመረ፣ ወደ ድሮ ተመለሰ፣ ሞት ተፈጠረ። ግን ያ ምርጫ በሚካሄድበት ጊዜ ግን የነበረው ኦፕንነት ግን አሳይቶናል። ጥሩ ኤግዛምፕል። ተመልካቾች፣ እንደነዚህ አይነት ጉዳዮችን የምናነሳው እኛ አማኞችን ብንሆን ከኢትዮጵያ ወቅታዊና ኢትዮጵያ ሀገራችን ካለችበት ሁኔታ ውጭ መሆን ስለማንችልና በሀገራዊ ጉዳያችን ላይ በመጽሐፍ ቅዱሳዊን መሰረት ባደረገ እና በጤናማ መንገድ መወያየት ኃላፊነታችንም ስለሆነ ጭምር ነው። ይህን ግንዛቤ ውስጥ እንድታደርጉልን በትህትና እንጠይቃለን። አሁን ደግሞ ወደ ሌላ ጥያቄ ልውሰድ። የወንጌላውያን ቤተ ክርስቲያን ላለችበት ችግር ወይም
ودكت مسرتاي منسيو بانتا بوناس غورفي ايتا من دنو يهني متيكة ببيت كريستيانوست زيار بسطة علمي ويبيت كريستيانو تاوري دايتال تلانت ينبر نبتن زاري اللي نبتن ونيتا بكتو ترد علينا من دنو متلو انت زي بانتا بروغرام لايك هكا رب كاتشو سويتش لكن كتجمر بات كسي هستو مالت تشالي منهم اي تشاتشو علمان منهم مالت زتانا زين برسنت علم متو برسنت مالت تشالي كارو تنقلو تشاتشو بمولو يميلو بيتك سيانا هوني اللي تشبتوني تا بتعم ادقينيا مدفو كوني تارين دال لجنو كلهم بان اصاب ميس محمود يعني ميسا يو تشقرن دال لبدا ميسا يال مالتنو يعني ولدتي مدقتي بإيفانجيليكال بيت سوستنا بولجي مادكوت ينو كتم ادمي بمولو بزيوستنا يتوساني غماش مي وچن بنورم زامياو بالو ايتيوبيا ايفانجيليكال تشيرش است نكوت ساتافي نبركو سلازي تشيرش اي نيا ايفانجيليكال اكايدونم تاريخونم كليجنتم جمري اكوالو اني እንዳሁኑ ጊዜ ለሀገር ሁኔታ ከፋ እንዳል ነው እንዳሁኑ ጊዜ ግን ኢቫንጀሊካል ቸርች በጣም ውጥንቅጡ ይወጣበት ጊዜ ላይ ተደረሰችበትን ጊዜ እኔ አላየሁኝም ይሄ እኔ ብቻ አይደለም ለንግዶችም በሙሉ የወጡት እንግዶቻቸው በሙሉ የሚሉት ነገር ነው ለምን እዛ ውስጥ እዛ ደረጃ ደረስን ለሚለው ጥያቄ እኔ የሚታየኝ መልስ ያው ብዙ አይስማማም ግን ለኔ የሚታየኝ የአስተምሮት መስመር ልዩነት መጥፋት ይመስለኛል ዲኖሚኔሽናል ላይን እኛ ሀገር ጠፍቷል ዲኖሚኔሽናል ላይን መጥፋቱን እንደ በረከት የሚቆጥሩ በጣም ብዙ ሰዎች አሉ እኔ ግን አንፎርቹኔት ነው ነው ብለው ይሄ ኤክስፒሪየንስ አሳርና ብዙ ሀገሮችን ከመያየትም በተለይ አፍሪካ ሀገሮች ውስጥ በተለያየ ምክንያት ከመጓዝም ያዳብርኩት ሐሳብ ነው ኢትዮጵያ ስንመጣ ማን ሉተራዊ ነው ማን ባፕቲስት ነው ማን ሜኖናይት ነው ማን ፕሪስቢቴሪያን ነው ማን አንግሊካን ነው ማን የለም ወን ማን ፔንቴኮስታል ነው የለም ጠፍቷል ኢትዮጵያ ውስጥ ያለው ቸርች በሙሉ ፔንቴኮስታል ነው ሞር ኦር ለስ አሁን ነው አሁን ነው አሁን ባስተምሮትም ሆነ በመድነሱ በፕራክቲስም ቢሆን በቃ መለየት አትችልም ታዲያ ኢትዮጵያ ወንጌላውያን አማኞች ፔንቴኮስታል መሆናቸው ምንድን ነው ችግሩ ላይ ነው በጣም ችግር አለው ለምን ነው ችግር አለው ችግር አለው አንደኛ የመጀመሪያ መሰረታዊ ነገር ፔንቴኮስታልስ ከተቀላለው ወንጌላዊ አማኞች ጥቂት ቁጥር ናቸው እንጂ ሁሉ አይደሉም ኦኬ ነው አሁን ባንተ ቃል አዎ አዎ በኢትዮጵያ ውስጥ ነው በኢትዮጵያ ውስጥ ሁሉም ናቸው ኦኬ ግን በአለም ደረጃ ስንመለከት ግን አሁን ለምሳሌ አለ ኬንያ ዛሬ ያረ ነው ሁለት ወር ነው ምናምን ነበርኩኝ እና ያኔ ለዚያ ቦታ ሲብዙ ስለ ቸርች ከሰዎች ጋር ማዋላት ስለሆነ ሐሳቤን እንዳታስረሳ አረሰው ኢትዮጵያ ውስጥ አማኙ ፔንቴኮስታል መሆኑ ችግሩ ምንድነው ነው ለማጣለ ነው እሱ ኢኬንያኒክስ ይሄ ማለፎ ዩጋንዳም ሌሎችም ታንዛኒያም ወደ ሴንትራል አፍሪካ ምናምን የድኩም ጊዜም ያዩዋቸው ነገሮች ናቸው ዲኖሚኔሽናል መስመር አለመኖር በሐሰት የሚያስተምሩት ሰዎች አውግዞ ለማስወጣት አልተቻለም ፑልፒት እንጋራለን ዛሬ እዚህ ቦታ ያውገስከውን ነገዛ ቦታ ያው ታገኛለህ ሰባኪው ብቻ አይደለም ዘማሪውንም ጭምር ሁሉንም ታያለህ አሁን ዛሬ ሁለት ቱርክ ኬንያ ነበርኩ ግዜ ከእንደዚሁ ከአገልጋዮች ጋር ስናወራ ክራሳቸው ከዛው ከአገር ሳሉ ሰዎች ጋር ስናወራ የአንድ እኔን ያመላልሰኝ ነበር ታክሲና በኋላም ቦዳ ቦዳል ተመጣጣኝ ሞተርሳይክል ምንም የሚያመላልሱን ሰዎች ሳዋራቸው ለምሳሌ አንተ አሁን አንዱን ክርስቲያን ነህ ኢን ላርጀር ሴንስ ካቶሊክ ሊሆን ይችላል ሌላም ሊሆን ይችላል አዎ የት ቤተ ክርስቲያን ትሄዳለህ የሚቀጥለውን ጥያቄ ስጠይቀው ፕሪስቢቴሪያን ነኝ ይለኛል
أنت هون يتنو سفر هلو هلو مكاني إني هاجر إكسبرينس لما أكون يتنو سفر سفر إزاي كذي تنسته ليلا سفر بتلوت أتقبل بنتكوستال تشرش من ورتيه ترى لك بشرش هذا درجو أني ميرا بريسبيتيني بدي كريستياني ميرا مكاني عطون باستام روت ليجونة تعلن بإكسبرينس ليجونة تعلن إني هاجر نسوي بالنا غير يلا ترى بالقناة ما المندي مستمر عنكم عندني أصله كبنت كوستال قادر ميالو تشكر بزوجي but I'm emotional يهانا كوميونيتي نو بانت مالت بني بچه سام براسا چون زیار هاپی کو emotional مانا چون کو ارن کارلو کو راسا چون کو emotional لانی لو حال کو نیا بمنفس تمرتن اندزی خونه اندزی خونه یه مات دامت نگر لای چکر حال چوه دنو انا هم بکردم تا فیسبوک که لای صاف کتن نا انا نسخو چوک کسونی بزی بانتونو لای من الناس بنسى برنامج ولا من على لزان كان يكون تفرع بكر من الرجاء كمان على عندنا ساتو يسويش مرسال دي دايت كوش تفرع بليز أو سويش على تكس كونه نعمل كاس الله شو على كوني إلياس كو بس بتشام بنا بربت كذي أورون فاس متى زاوية لنا برم ساتنا سات زاوية مريض من كت كتنا بشرش هذا تكيد زمتنا بر بس واسط زاوية لنا بر أني بعلم الله يلوني Pentecostals movement لات الناسو تريك أسبو يترجع عنا غير يمان رج traditional لوم Pentecostals نيشرونه بقى ميامنو ب بتأم بقول تاينت individual لو بتأم بمسمر مسمار أي متشو አይመጮ ይሄ ሃይራርኪ የሚባል ነገር አይመጮ ስለዚህ ምን ሆነ እኛ አሁን እዚህ ፔንቴኮስታሎ ይስራት አልበኞች ናቸው ይያልከ ነው በሌላ ቦንኮ ራሳቸው ይላሉ እኮ ስራትኛ አንፈልግም ይላሉ ነው ባንተ ባንተ ኖ ኖ እኔ አይደለም ማለት ራሳቸው ናቸው ይሉት እኮ አሁን እኮ ወደኔ ብትገፋው መልሱ እኮ እነሱ ጋር እኮ ነው ያለው ፔንቴኮስታልስ በስራት አያምኑ ይሉታል ራሳቸው ስራት ገዢ ነው ስራት መንፈስ ቅዱስን ገዳይ ነው ስራት እንዴ ነው ይላሉ ራሳቸው እኮ ይላሉ እኮ ምን ይሉን ኢት ብሪንግ ቱ ሚ ራሳቸው ኮን ዘብለ ያምናሉ ስለዚህ ያው ካንተ ጋር ነው ማውራው ይሄ ነው አዎ እኔ ደግሞ ወደ ፑሽ ማረገው እኔ ሳሎን ራሳቸው ይሉታል ነው ማለት ራሳቸውም ቢሆን በስርዓት መሄድን ብዙ ያረካቸው ስርዓት የእግዚአብሔር መንፈስ የእግዚአብሔር ስራ ያቆማል ይደላል ያስራል ብለው ያምናሉ ለምን አጭር ኤግዛምፕል አልሰጠም የመጀመሪያዎቹ ፔንቴኮስታል ሚሽነሪያኖች ወደ ኢትዮጵያ መጡ ግን ችግሩ ጋር ያያያስኩት ነው ያለውና ሲመጡ የከፊኒሽ ፔንቴኮስታል እና ስዊድሽ ፔንቴኮስታሎች ኢትዮጵያ ሲመጡ ከስዊድን እና ከፊንላንድ የመጡ ሌሎች ሚሽነሪዎች ነበሩ ከነሱ ቀርበው የመጡ ከሉትራን የሉትራን ሚሽነሪዎች ነበሩ ፕሪስቢተሪያን ሚሽነሪዎች ነበሩ ሜኖናይት ሚሽነሪዎች ነበሩ እነዚህ ፔንቴኮስታል ሚሽነሪዎች ወደ ኢትዮጵያ ሲመጡ ከራሳቸው ሀገር ከመጡት ሚሽነሪዎች ጋር አይስማሙ ነበር ምክንያቱም እነዛኞቹ ሚሽነሪዎች እነዚህን ስራት አልበኞች ናቸው በጣም ኢሞሽናል ናቸው የበሰለ ስር የተከለ የወንጌል አስተምሮት የላቸው ይሏቸው ነበር የፊኒሽ የፔንቴኮስታሎቹ ደግሞ እነዛን ሉተራኖቹን ወጋ አጥባቂዎች ናቸው ለመንፈስ ቅዱስ በር የዘጉ ናቸው ለወንጌል ስራ እንቅፋት የሆኑ ናቸው ብለው ሁለቱም ሚሽነሪ ግሩፖች መጨረሻ አይላይን አይተያዩ ነበር እኔ ከፔንቴኮስታልስ ሙቭመንት ጋር ያለኝ ችግር አብዛኛውን ነገር መስ ለመስጠት የሚሞክሩት ሜካፕ ነው የችግሩን ዴፕት ሄደው መልስ ከመስጠት ይልቅ ሁሉን ነገር ኢንዲቪጁዋል አድርገው የመንፈስ ቅዱስ ስራ ነው ይሄንን እንቃወም አንችልም እንደዚህ ነው እንደዚህ ይላሉ ከዛ በኋላ እርስ በርሳቸው ውስጥ በጣም ይበጣበጣሉ በእኛም ሀገር እኮ ከቤተክርስቲያን መስንጥቅ መውጣት የተጀመረው እኮ ከየት ነው ከሙሉ ወንጌል ነው አይደለም እንደ መጀመሪያዎቹ እኮ ከቤተክርስቲያን ውስጥ ጠብ ተፈጥሮ ማስተምሮት ማለት ነው እሱ የወጣው እኮ ከሙሉ ወንጌል ነው በአለም ላይም ብትሄድም ብዙ ቤተክርስቲያኖች የሚሰነጣጠቁትና የሚወጡት ከእንደዚህ አይነት ፔንቴኮስታል ሙቭመንት እና ናይጄሪያ መውሰድ እንችላለን አንደኛው እሱ ነው ሁለተኛው ግለሰብ ላይ ያተኩራል ተቀባው ይላል አንድ ሰው ከዛ በኋላ ገንጥሎ ይወጣል በኋላ ማባትን መጣበት ይሆናል ይሄ የኢትዮጵያ ኢቫንጀሊካል ቸርች አሁን ያለንበት አንደኛው ችግር ምንድነው እሱ
هايركي يتفا individual سقول بتاعتشون يعني الناس دكمو تطرتنال تمرتنال تكبتنال إلى هذا هي كله يمان استمرتنا بنت كوستال استمرتنا ليلا وما أي تروم أي كبوم تامنا أنت بتكستيان نج متطلع بتكستيان نج متكبا أنا ما منون دزانو إنجي individual تناستو أنا راسون بيشوب بيميل راسون هواريان إنجيم راسون دزي يادرجع ميكبا كذا وهالا أنا نبيين إنجي جاري يتكلم هذا كيت نمت سماو هن كيلا كاثوليك سماوالا ويكالوتران سماوالا ويكباب سماوالا أتسماو بنت كوستال سنو تسماو إيه ده كمان individual سلاط الرغوت نعروش منقوله كذا وهاه تغنتله وتر يميت أي كويلهم هاي أركيلهم ثو يميلو يلهم يميكس سويلهم السودان مو غلبة جاگينه متى هوري تيبي أنم تا كارك يا هوري تيبي انغري هاي يزن نير نير كار هوري تيبي أنم تا هوري تيبي اسم متى يري لو تشوف أفريقيا عروش نم دكو بمسالين موسر هالبن لمسالين هال نيجيريا نوسر نيجيريا وس بتأم بزونا شو دزيانة تيجي أنا بيجي نان من درنا نجالو يزغنا تلو يزغنا تو أحبتم مليونير هونت جن ليلوش مين لاين شرتش نبرو النزين ما براشنا ندرس ميميلو تغنتلو سيوتا كذا ولا شو يفلقون تامر سرينا يندي هذا الرجال ويندي هذا الرجال لبيل يا لطران بتكسين تناستا تاوكس عليه إن سو هنكبلهم إن يا رجاجنا من دايرس تلالتش يبابتي النسانا بابتي ستي النسانا بتشرش إن دايرس نقدر هنكبلهم أستمراتنا ما هيفكت أنا لجبة نبركو كذي وطاقة نبركو كذي ينيا بتكسين إن دايرس تنكارا قوام نبرات بن دايرس نقدر له አይሆንም እንትል ነበር መካኒሱ ነተርጃደኩትነና አይሆንም እንትል ነበር እነገሌ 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 እኛ ፕሮፒታችን ላይ እንዳይደርሱ እንትል ነበር ኦፕሊ ትለያለች ልክ ነው ተካለች እንሷል አሁን እንደስታር ጋርሽ መካኒሱ አብረጭራሽ አው ምንም ከምንም አይታወቅም እንጂ አይ ራሷ ቤተክርስቲያኗ ታረጋለች ታስባለች እንደሱ አው እንግዲህ አሁን ትንሽ ትሩ ሙቭመንት እየተነሳ ነው ቤተክርስቲያኒት ውስጥ ይሄን ነገር back to the origin back to the bible back to our theology የሚልን ከስቃሴ አለ ቤተክርስቲያን አስ አሆፕ እሱ እየተጠናከረ ይመጣል ይሄ ይለያል ቲቪ ጆሹዋን ነውሰድ ለምሳሌ ያለ ናይጄሪያ ውስጥ እሱን ያስት አስተማሪ ነው ብላ ያወገዙት እነማን ናቸው የናይጄሪያ ፔንቴኮስታል ፌሎሺፕ ናቸው ፔንቴኮስታልስ ይሄ ሰውዬ የሚያስተምሩ ትምህርት ልክ አይደለም ያሰት ነብይ ነው ብለው ለይቶ ቀብሩ ላይ እንኳን አልተገኘው ኦፊሻሊ ንሳስ ላልገባ አንቀበለውም ብለው ነጥለው ያወጡት ነው ማናቸው የናይጄሪያ ፔንቴኮስታል ቤተክርስቲያን ናቸው የናይጄሪያ ፔንቴኮስታል ቤተክርስቲያን ከማድረጎው ፊት ግን የናይጄሪያ ሉትራን ቤተክርስቲያን የናይጄሪያ ፕሬስቢቴሪያን የናይጄሪያ ሜኖናይት የናይጄሪያ ባፕቲስት እነዚህ በሙሉ ግን አውግዘዋል እሱም ብቻ አይደለም ኦፍ ኮርስ ሌሎችንም ያወግዛሉ ሌሎችን የማይቀበሏቸው ያወግዛሉ በግልጽ ነው ግን በቃ ይሄ እኛ ጋር አስተምሮት ጋር አይስማማም ብሎ ኢትዮጵያ ውስጥ ቲቪ ጆሻ ይመጣል ቢባል እንዴ መሬቱ ሲበቃናል የት ግን መሰብሰቢያ ቦታ ማላገኘም እኮ ምናልባት ያለም ጊነስ ቡክ ምዝገባ ላይም ያልፍ ሆነ የህዝብ መሰባሰብ መስመር የለንም እኛ ቆም ብለን አሁን ስተት የሆነውን ትምህርት ስተት ነው ብለና አውግዘን ቤተክርስቲያን አልቀበልም ብላ ማውጣት መቻል አለባት ያንን ወደ ማድረክ ስትመጣ እኔ ሉተራዊ ነኝ ሉተር ደግሞ ሉትራንስ ደግሞ ኤን ያምናል ኤን አናምንም ልክ ነን ማለት እኮ አይደለም እኮ ላንሆንም እንችላለን ግን አትሊስት ግን አቋማችን ይታወቃል እኔ ሜኖናይት ነን ሜኖናይት ደግሞ በዚህ ያምናል በዚህን ደግሞ አይቀበልም ኢትዮጵያ ውስጥ ያ በመጥፋቱ የተነሳ ማን ምን ያስተምራል አናቀውም እሱ ብቻ አይደለም ሬቸርች ያውላችንም እንሄዳለን ዛሬ ሰማውን ሁሉ ሰማውን ስብከት ድራሽ ዶጋማ ደሚያርግ ነው ይላል ደሞ ቢቀጥል ሁሉ ይላል ሰው ነው መጥሩ ጭራሽ ያገል ያወራል ይችላል ፑልፒቱ መረን ነው አስተምሮቱ ግልጽ አይደለም ስለዚህ እኔ የቤተክርስቲያን አንደኛ ችግራችን አስተምሮታችን መመለስ አለብን እኔ ልጅ ያለው እኛ ጋር እንግዲህ በሉትራን በመካኔ ኢየሱስ አባል የምትሆነው ኮንፈርሜሽን ክላስ የሚባል ነው ምታድሶ ትምርት ነው ምታድስ ትምርት ይባል አለ 18 15 ቶን ያን ትምርት ማራለ እኔ በነበርኩበት ጊዜ ወጣትነት ጊዜ በግልጽ ነበር ትምርቱ ፔንቴኮስታልስ እንዲያስተምራሉ ባፕቲስት እንዲያስተምራሉ
ولجزن لزي استمرع لتران لزي لزي نستمرع لنعم نعمل بزي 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 مسافر لستكساتش انجين دين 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 አሁን የጠፋው ነገር እሱ ነው እሱን እንዴት ብንመልሰው ምናልባት ቤተክርስቲያን መስበር ቲዝ ይሆናል የሚል ነው እኔ ሐሳብ አሁንም ስለ ቤተክርስቲያን ነው ማነሳው ግን ትንሽ ከሌላም ነገር ጋር ያያይዘላንተው ቤተክርስቲያን በመድር ላይ ስለሆነ ያለችው ከነዚህ ነገሮች ረቃ ደስ ላይ መሆን ስለማትችል ይሄን ነገር ላንሳ አንዳንዶች ባይነሳ ይመርታሉ ባይሰሙትም ይመርታሉ ግን ሸሽተ ነው ምን ወረ ጉዳይ አይደለም የቤተ ክርስቲያንና የፖለቲካ ጋብቻ አለ ኢትዮጵያ ውስጥ የሚሉ ሰዎች አሉ እንዶም ጋብቻው በፍቅር እብድብሎ ነው የተጋቡት ጨርቅስ ግጥም ድረስ ነከለ ጨርቃቸውን ጣሉ ይባል ነበር ድሮ እና ኢትዮጵያ የወንጌላዊ ክርስትናና ፖለቲካው ጨርቁን ጥሎ ከፖለቲካው ጋር ተጋብቷል የሚሉ ሰዎች አሉ ዮናስ በዚህ ሐሳብ ይስማማል አይስማማም በቀጥታ መልሱን ከመለሰ በኋላ ማብራራት ይችላል ባብዛኛው አስማማለሁ ባዝማኛው አስማማለሁ እውነትነት አለው ግን የኤክስፒሪየንስ ጥረትም ሊሆን ይችላል እንደዛ ያደረገን ያንተን መልስ ለመመለስ አሁን ትንሽ የመጀልካል የ ፖለቲካን ታሪክ ትንሽ ይያም ባይረዝም ትንሽ መንካሽ ይጠይቃል ፈቀድ ትንሽ ይጠይቃል ማለትም ግልጽ ለማድረግ የመጀመሪያው ነገር የኢትዮጵያ ውስጥ ያለው ኢቫንጀሊካል ቸርች እድሜ በጣም አጭር ነው እንደዚህ እንደምናስበው በጣም አጭር ነው በጣም ይጋነናልና ስንት ነው ባንተ እኔ የቅርብ ጊዜ ማለት እኔ አሁን በጣም በዚህ ጉዳይ ላይ በጣም በቅርብ እየሰራሁበት ስለሆነ እንደ እነት እንደ እነት ዋን ነገር ቢባል በቃ ያ ከጣሊያን ጦርነት ወዲህ ነው በቃ ከዛ በፊት ያለው ነገር ስንት ሆነ ማለት ነው እንግዲህ ወደ 77 ዓመት ናባት ይደርሳል ግን ከዛ በፊት ጥቃቅን ነው አለ ግን እንዲህ የሚባል እንደው እንኳን ይዛን ጊዜ ክርና የኔ እድሜ እንዳቆጥረብኝ እንጂ ራሴ ልጅ ያለኩ ይሄን ያህል ማለት እንዲህ ይባላል ግን ኩልበት ግን ነበረው እሱ ጋር ትንሽ ልዩነት ያለው በተለይ ከጣሊያን ጦርነት በኋላ አሁን እንደው ዝም ብለን ቁጥሩን ጠርተ ነው ለማለት ቁጥሩን ለኔ ብዙ ማያስደንቀኝም ግን 150 ብሎ የሚያወሩ ሰዎች አሉ። አይ በጭራሽ እንዴ ወይ 100 ሊደርስ አይችልም። በቴድሮስ ጊዜ መጀመሪያ መጽሐፍ ቅዱስ ይዘው የመጡት ሰዎች እንኳን ብናይኮ ሳሙኤል ጎባልትን እንኳን ብንመለከት በቃ እሱ ምንም አማኝም አላፈራም ምንም ነገር የለም። the only thing you know ምንድነው መጽሐፍ ቅዱስ ይበተነው ከዛ በኋላ አድዋና በወለጋ የገቡት ሚሽነሪዎች መጥዋመት እንዴ የወለጋ ሚሽነሪ እኮ የገባው እኮ ኦኒሲሙስ ከገባ በኋላ እኮ ነው በጣም ወደዚህ እኮ ነው እሱ ያዶስ አድዋ ጊዜ መጡ ትንሽ ሞከሩ ብዙ አልተሳካላቸው ትግራይ ላይ ትንሽ አማኝ አገኙ እሱን ደግሞ ዮሐንስ ጊዜ ትንሽ አማኝ አገኙ አሉላ አባነጋ እን ያማረኛ መጽሐፍ ቅዱስ ትርጉምንና ሚሽዮናዊ ይባል ነገር እንደው በዚህ ምድር እንደላይ ብለው ከዮሐንስ ጋር ነው እስከ ምጽዋ ድረስ አባረሯቸው ከዛ በጣሊያን ጊዜ ትንሽ ኤርትራ ላይ ለመገናኘት ሞከሩ አሁን ለምሳሌ ያህል የዴቅ ስቲፋኖስን አን ኢትዮጵያ ውስጥ የክሉተር በፊት ለውጥ ለማምጣት ሞከሩ ኤክዛጀሬትድ ነው ዴቅ ስቲፋኖስ ኦፍ ኮርስ ለምሳሌ ሰግደን ብለዋል ግን በማርያም ማላጅነት ግን አይከራደሩ ነበር ወይንም ሌላ ይሄን በመሳሰለው ነገር ቱርክ አስተምሮት ላይ ብዙ እንትን አላሉ አንዳንድ ጊዜ በዚህ በኢቫንጀሊካል እንትን አካባቢ የሚጋነን ነገር አለ በጣም ጥቂት እዚህ ቁጥር የሚገባ የማይባሉ ሰዎች ጥቂት ያመኑ ሰዎች ነበሩ ዶኔ ምን በሽስ ምን አይሞላ ምን ዛም ቁጥርም አይገኝም ግን ነበር ከ እንትን በኋላ ከጣሊያን ጦርነት በኋላ እሱም በጣም በኋላ በ40ዎቹ በ30ዎቹ በ40ዎቹ ውስጥ ነው ትንሽ ኢቫንጀሊካል መንቀሳቀስ
የጀመረው ስለዚህ እድሜያችን በጣም አጭር ነው እድሜያችን አጭር ነው ስለዚህ የፖለቲካ ተሳትፏችንም በጣም ኢንኤክስፒሪየንስ ገና አጭር ሆነን በቃ በ40ዎቹ በ50ዎቹ አካባቢ ገና ማቆጥቆስን ጀምሩ በ60ዎቹ አብዮት መጣ ስለዚህ ወደ ተመጣን ወደው አንደርግራውንድ ገባን ቁጥራችንም ገና የትም ሳይደርስ ማለት ነው ስንጥንካሪው ሳናገኝ ትንሽ ነፍስ የዘራ የፖለቲካል ነገር ሊያሳየን የሞከረው ጉድናቱን ሳነበር ቤተክርስቲያንና ፖለቲካን እንዴት አድርገን እንደው ማካሄድ እንችላለን ሞር ሲቪላይዝድ በሆነ መንገድ እሱም ያው ብዙ እድሜ አልሄደም ከዛ በኋላ ያው ሰው ደጋግሜ ስል ባይዘ ፖለቲካና ስንል አንዳንዴ ፖለቲካው ወደ ቤተክርስቲያን ይገባል አሶነት ነው ሌላ ጊዜ ደግሞ ቤተክርስቲያን ወደ ፖለቲካው ትገባለች እሱንም ማየት ያስፈልጋል ግን ላሰምርበት የፈለኩት ነገር ምንድነው እሱ ኤክስፒሪየንስ አይደለም ኬንያ ውስጥ ዳንኤል አራፍ ሞይ ይባል ፕሬዝዳንት ነበራቸው ፕሪስቢቴሪያን ነው አንድ ጊዜ ምርጫ ሲካሄድ የማጭበርበር ነገር አደረገ ሲያደርግ ፕሪስቢቴሪያን ቤተክርስቲያን ኦፕሊ ወጣ ወገዘችው እንዲያውም ከቅዱስ ቁርባን እስከማገድ ድረስ እኛ ጋር እንዲህ አይነት ነገር ያደረክ ከኛ ጋር ማብረህ አትቀመጥም ብላ ለምን ኤክስፒሪየንስ ነበራቸው የኮሎኒያሊዝሙ ከዛ የመጣ ኤክስፒሪየንስ እኛ እሱ የለንም አሁን የምንረሳው ነገር አብዛኛው የፕሮቴስታንት አማኝ የመጣው ኦርቶዶክሱ ነው ማንንም አንድ ስቴፕ በኋላ እንቆጥረን አሁን ከኢቫንጀሊካል አማኝ ቤተሰብ የመጣው ግን አንድ ስቴፕ በኋላ ቤት ግን ያው ኦርቶዶክስ ውስጥ ነው የሚገባው ሄዶ ኦርቶዶክስ ደግሞ የዚህ አይነት ኤክስፒሪየንስ የለም ያው የቤተክርስቲያን የመንግስት አካል እሱም አንድ ነው ያለው በአንዳንድ ጉዳዮች ላይ ኦፍኮርስ ኮርቱ ቤተክርስቲያን አንዳንድ ጊዜ ጠበቅ ያለ ውግዘት ወቀሳ በመንግስት ላይ ቀደም ብሎ ከቴድሮስ ከነበራቸው ግንኙነት ብዙ ችግር እንደነበር እናውቃለን በታሪክ ግን ፕሮቴስታንቱ ግን እድሜው አጭር ከመሆኑም በላይ አሁን ያለበትን ግማሹን ላይፍ ማለት ይቻላል በስደት ነው ያሳለፈው ስለዚህ የፖለቲካ ተሳትፎ አሁን ሲመጣ በደርግ ጊዜ በነገራችን ላይ እኮ አሁን እንደሚባለው አይደለም ያ በስደት ጊዜ አዚፍ እንደው እንደሆነ ይተጋን እንደሚወራው አንገታችን ለካራ እግራችን ለጠጠር ያደረገን ሰዎች ብቻ ነበርንም እኮ ከመንግስት ጋር ወደምብ የተሞዳሞደም እኮ ግሩፕ ነበር እኮ ቤተክርስቲያን አሳልፎ የሰጠም እኮ ግሩፕ እኮ ነበር ዛን ጊዜ እኮ መሰረተ ክርስቶስ ቀላል ምሳሌያችን ነው ብዙ በዚህ አይነት ችግር ውስጥ የገቡ ቤተክርስቲያኖች ነው ከመካኒሱም ከቃሪዮት ከብዙ ቤተክርስቲያኖች ከደርግ ጋር ወግ ነው ማለት ነው እሱ ብዙ ችግር በቤተክርስቲያን ላይ የፈጠሩ የቤተክርስቲያን መሪዎችና ሰዎችም ነበሩ አሁን እንደዚህ ሁሉ ጊዜ እንደሚወራው ሮዚ ብቻ አይደለም ችግርም ነበረ ኢህአዴግ ከመጣ በኋላ ግን ቤተክርስቲያን አዲስ የመጣውን ፖለቲካ እንዴት ሊቀበለው የሚል ምንም አይነት ቢብሊካል ጥናት ምንም አይነት አስተምሮ አሳሰብ አላደረገች ጉዲና ቱምሳ እንትን ሲመጣ ኮሙኒዝም ሲመጣ ጊዜ ወስዶ ማርክስም ማለት ምን ማለት ነው ቤተክርስቲያን ኮሙኒዝም ጋር ያላት ግንኙነት ምንድን ነው ልዩነቷ የት ጋ ነው ብሎ ለቤተክርስቲያን ጽሑፍ አቅርቦ አቋማችን በዚህ መንገድ ማርክስም ሌኒኒዝምም እኛ ሶሻሊዝም እኮ መጽሐፍ ቅዱሳዊ ነው እኛ ምንቃመው እግዚአብሔራዊ የሆነ አስተምሮት ነው እንጂ ሰው ሁሉ እኩል ነው የሚለው ለፍትህ የመጣውን ለገበሬው መሬት ይገባዋል የሚለው እሱን አቋም እኮ አንቃወምም ብሎ በደንብ ተጠና ጥናት ይዞ ለቤተክርስቲያን አቅርቦ ቤተክርስቲያን በዛ እንድትመራ ሐሳብ አቅርቦ ነበር ኦኬ ኢህአዴግ መጣ ብሔረሰቦች ምን ይባል ፖለቲካ መጣ የትኛው ቤተክርስቲያን የትኛው ቴዎሎጂን ቁጭ ብሎ መጽሐፍ ቅዱስ ነው መጽሐፍ ቅዱስ አይደለም ብሎ ያጠን አለ ያስተማረ አለ እንገባበታለን ሳንገባበትም ያለ አለ በጭራሽ እሱ ብቻ አይደለም ከዛ የከፋውና የሚያሳዝነው ነገር አብዛኛው ይህንን ፖለቲካ በብሔር ተደራጅቶ የመራ ያስመራ ያደራጀ ማን ነው የኛው ሰዎች ናቸው ምክንያቱም የተማረው ክፍል ከየት ነበር ያለው ከዚሁ ነው ያለው በተለይ በደቡብ ኢትዮጵያ ክፍል ስለዚህ የብሔር ፖለቲካ የማይቋቋመ ማን ነው? ቤተክርስቲያን መሪዎች፣ ቤተክርስቲያን ሰዎች፣ ቤተክርስቲያን አስተማሪዎች፣ ወንጌላውያን፣ ሰባኪያን፣ ፓስተሮች እነዚህ ሁሉ ገብተውበታል። የብሔር ፖለቲካ ልክ ነው ልክ አይደለም፣ መጽሐፍ ቅዱስ ነው መጽሐፍ ቅዱስ አይደለም የሚለውን ምን ሪሰርች ምን ጥናት አድርጎ አሁን ላለንበት ኮንሲኩዌንስ አሁን ተነስተን
بزي سوست على تامت است يبير بوليتيكا مالك عارلا منا من يال بنتو هاي سبعة تامتكو يمرانو كمارو يشو بارتكو عندنا يشو كابرني ياكو يتين يوم وده ده هو بتورد كادريو يا يسفت بيت ماريو يا يوردو أستلاداريو يزون أستلاداري يم من بلو فمولو كيتني متى كذيو كنياني متى بمن تدرعيتو ببير بوليتيكا تدرعيتو يبير بوليتيكا مصحف كدسانة بس عيرلم بلوغني تأييك يا استمارة كريستيان بزيس مقبات عالبت ومي اللبت ميالة theological analysis ستو يستمر عن مانمل لازم مانمل ما فرق إيش ألبت عليه theology أنا وشين على درجته نجوم تراش كبو بتن تراش أشوا أن لا لأن بتو consequences دراسة يوناس كورفيوز نقول له مني أمنال بلا بتأيي كي أنا إعمال سجل سنة إيه بير بوليتيكا بس أعرف كده سوي عيدلهم سون سو بلو كمايت وتشي يمي منم أينت فلسفنا منم هذا استمرت بس أعرف كده سوي ليون عايشينه وندمه اندراسه ودد قال اندراسه قال that's it كذا أني يعني وندمي تبدل بيت النجار يكون قايت تكون بيت مريتي على جواب تنتك بيت جزكلنا يجيب بيت النجار بقوله لكاوم اللت أبري لكومو مكراون لايلت كسوغا لسلف اللت يقبال سلح بيهر عدلم سو سلونا بكرسوس إيسوس بكل سو سلونا لني أني عندنا دامان إكزي أبهر دمو سيفتو سو عرقو سلفتا روو جانو إيه أني براسي إنجري دمان بيهر زي كمزا شامل بيهر لراسي مجرسالة بكا سلح بيهر بولتكي اللي ناكو من دنو بيهر راسي عصبي عم ببي يمتوز نقول ما إنه ما راس تماري ما إنه يبيت كسيان برو يче ما إنه كتشادركو نو يبيت سياسية عندزينو عندزاني على نيلم يتلك كدفتي مسلين يا يبيت كسيان رست آن لا لأن بدهم تلك شجردمو وانو انكفات يمسلين يا آنهم لما نيربت ورفتهم لما نيربت سياسية قو بيت كسيان سب بلا ما سب ما استمر على البات أكو أمو سر على البات يزان جزينو قوي هنيو كمس أعرف كده سوي إيه مس أعرف كده سوي هونا خاجيني شو ما كانوا منا على بات شو بقى بيتنا سوتشل من نادن كارلنا بدل ما منا كاتشوا سويتش يعني بتاعهم ولا جوس لانو بدل ما منا نادن كاتشوا لنا بكا يه عالم كسيطان منغستي سيطانو بدل ما نقرأ سانغ بامبار كل ساقوم لكال كلاشوا ليلا قطعنا عند جوا بيتنا سوي أجنته سل منغستي لانه هاقوم نقرأ يمثل بدل ما نقرأه كتشار قاست مرتان لا أو قوتنو هنا نجمي كأوام ميدقفو إني أجاكن يا إللم لمن إللم كده من دالكونه يبصرنا جاي ميستمرن على تكيني لمن يبصرنا جاي ميستمرن على تكيني يبنتك قصدي أنا استمرت إيه كتير من المسافة كدوسون ديجن مارك هي ميلونا كر بزاك كوابي ناتشرال يقول يبنتك قصدي موفمنت in the whole world تاتناو this is the problem إيه رجاب لهم إسقاف لهم بدهم تشمك أدرجو أستمروا جزو أقوام جزو يموت أتنك تجعل لهم السالة أهل أستمر الأفكار أمريكا لا أستمر الأفكار يا تقولنا نج كبد فتشوس من البرو بتكزي بعيا وتشو بسلا سوا وتشو باربا وتشو كزوان مارتن لوثر سين نسا أنتك ألين قان أستمر الأفكار بتكأوم والقوم يتقول أفريقيانن أفريقيا أمريكان وتشين بزول سكاي سيرو عندي كارل تنفسم ما انا بس نناغري نبركو يعني غدي بتام مكاو بابتيستوتش منونايتوتش كواكرز ميبالو كمنايت سيوتوت لوترانوتش بريسبيتيريانوتش بنتكوستالوس زم انديوم قراش هين اني علم بلو هيدا هون تاريخاتو مايت تشلالنا نسا يغببت عندنا غد دو افريكا واستملكت تلكو نقسقاش سايكايدو تنبروت نما ناتشون انجليكالز يدو أفريقيا بنتكوستالس عنديت قال عندهم ترش بزاي نقرس لما قواتي ميمو كرتن سوش يوغزو نبار Assembly of God أمريكا يالو أوغزو السمتك سو ننتنا ننتنا بندي عندقرس ندايق وقلو ييتو بيا بيتا كريسيان تجربة مونو يو بنتكوستال تجربة نوم متلي
እሱን አንተ ባፊን ያስገባውን እኮ አላልኩኝ አይደለም ነው ነው እኔ አይደለም ያልኩ ኦሬዲ ኮ ሪካርድ የሆነ ነው ምናወራው ማይካዘ ነው ምን እንትን ያው ወደ ኋላ ሆነ አናጫውተውም ሲሚቀጥለው ሲጫወት ሰማዋለ እንትን ቪዲዮ ሲለቀቅ ሰማዋለ የኔ ጥያቄ መከራከሪያ ያንተ አቋም ስለሆነ ችግር የለው የኔ ጥያቄ እናንተ ሉትራኖቹ ከፔንቴኮስታሎች ቋት ልዩ አሁን ማለት ነው ኖ ስለዚህ አሁንም ለምሳሌ ወይ ሙሉ በሙሉ ሉትራኖች የሉም በለኝ አዎ እኔ ኮምብሬኮ እንደገና ቀደም ጀምሬ ኮምብሬኮ እና ኢትዮጵያ ውስጥ እኮ ከፔንቴኮስታሎች የለም በቃ የለም ኢቫንጀሊካል ሙሉ ለስም እንላለን እንጂ አሁን እኔ መጻፊ ውስጥ በሙሉ ሁሉ ፔጅ ላይ ሳነሳ evangelical/pentecostals መግቢያ ላይ ደግሞ ደንያልኩት ኢትዮጵያ ውስጥ አሁን እውነት evangelical church የለም ያለው ከevangelical pentecostal evangelical ውስጥ ነው ያለው evangelical ውስጥ ግን ሶስት ከመጣን እኮ በጣም ብዙ ችግር እኮ ነው ማለት ነው አይ እዛ ውስጥ እንገባም እንዳለው ይወል አይወል evangelicals ስንል pentecostals አንዱ ክፍል ነው አይ ያጌላንዛ ፔንቴኮስታል ችግር አለባቸው ካልክ እሺ ማስረጃን መከራከሪያን አቅርባ አንተ እስካሁን ብዙ አቅርባል ሆሞስ እንዳለ ያወራ ነው እዛ ላይ ነው ያወራው እኔ ለምን ፔንቴኮስታል ራስ እንደማትወር ላይገባኝ ግን ለምንድን ነው ሉትራኖቹና ባፕቲስቶቹ ሜኖናይቶቹ የተሻለ ነገር ለምን ካሉ ለምን አላሳዩንም የሉም አሁን ኮን እናንተ እኮ አርጊው ያደረግን ያለውና ከብዙ ሰው ጋር አይ በቃ ይሄ ዮናስ ይጎርፍ ያቋም ነው እኔ ከብዙ ሰው ጋር ማለስማማበት ነገር እና አብራሩልኝ የምምለውም ነገር ምንድነው እሱ ኢትዮጵያ ውስጥ እንደ ኬንያ እንደ ዩጋንዳ እንደ ታንዛኒያ ፈረንጆቹ ነገር ቶ እንደ አንተ ዛሬ አይሮፕላን ይዘህ ሄደ ውጅንቡራ ብታርፍና ታክሲ ውስጥ ገብተህ ሆቴል ይወሰደህ ከአንድ ታክሲ ሹፌር ጋር ስለ እምነት ብታወራ አንተ እምነትህ ምንድነው ከየት ነው ብትለው ክርስቲያን ነኝ ካቶሊክ ነህ አይደለም እሺ ምንድነው ብትለው እኔ ባፕቲስት ነኝ ይላል ያቋል ባፕቲስት መሆኑን ጴንጤቆስጤ አይደለሁም ይላል ጴንጤቆስጤ ነው አይደለሁም ባፕቲስት ነኝ ይላል ባፕቲስትና ፔንቴኮስታል እንደተለያዩ ያውቃል ባስተምሮትም እንደተለያዩ ያውቃል እኛ ጋር እሱ ጠፋ የሱ ከመጥፋቱ የተነሳ እኮ መጥፋቱ ለምንድነው ለፔንቴኮስታል የምትሰጠው እነሱ ናቸው ያጠፉት ለምን እነሱ ያጠፉታል እምነቱ እኮ ያንተ ነው ይውል እሺ አንተ የታልከው ለምን እነሱን ተይካቸዋል እኔ ማልኩትም አይም ሆልዲንግ ኢት እኔ እኮ አም ጀስት ጎይንግ ባክ አይ ሰድ ይሄንን ነገር ያጠፉት እነማን ናቸው ጥያቄ ከሆነ አንተ እኮ ትከራከርላቸዋለህ እንጂ እኮ እኔ ከፔንቴኮስታል ወዳጆች ያው ስመጥቀስ ስላገድከኝ ነው እንጂ ከፔንቴኮስታል ወዳጆች ጋር እኮ ሳዋራ እኮ በኩራት እኮ ነው የሚያወሩት በኩራት በተደጋጋሚ የተነሳ አንድ ጥያቄ ላንተም ናንሳው እንደ ወንጌላውያን የአመራር ቀውስ ግጥሞናል ብለህ ታምናለህ? አዎ ወይም አይደለም ብለህ መሃል ሰፋሪ መሆን አይቻልም እሺ አይጥሩ ነው አዎ በጣም ግጥሞናል ቤተክርስቲያን መዋቅር ነበራት ኦኬ ግልጽ የሆኑ መስመሮች ነበሩ መካኒሱስ ነበር ቃሪዮት ነበር ከዛ አይን ማለ ኦፍ ኮርስ መሰረተ ክርስቶስ ሎንጌል እንዲያለ ስትራክቸር በደም የሚታወቁ ስትራክቸሮች ነበሩ ስለዚህ ችግሮች እንኳን ቢፈጠሩ በእነዛ ስትራክቸሮች በኩል ቤተክርስቲያን ተነጋግረው የቤተክርስቲያን መሪዎች አካላት ተገናኝተው ወደ መፍትሄ የሚሄዱበት ፕላትፎርም ነበረ ይሄ ግን ያደ ከገባ በኋላ መጥፋት ጀመረ ምንድነው የሆነው አሁን እኔ ብዙዎቻችሁ እንግዶችን እዚህ ቦታ አቀርባስ ሰምቻችኋለሁ ግን ብዙ ያው በጣም ፖላይት እና አመናፍሶ ማለፉን ስለሚፈልጉት ነው እንጂ ችግሩን በትክክል መንካት ግን መድፈር ያቀጣቸዋል ስለዚህ እኔም በተደጋጋሚ ማነሳው ለጥያቄ በቂ መልስ ስላጣው ነው እኔ የሚታይ እንግዲህ እንደ ተራ ዜጋ ተራ አባል የቤተ ክርስቲያኒቱ እኔ የሚታይ ነገር ለውጡ ዋር ከያድግ ከገባ በኋላ ከአሜሪካ የመጡ ሰዎች ነበሩ ከአሜሪካ መጡ የዛን ኤክስፒሪየንስ
አሁን ምክርታውን ተካላ በተከመ ይዛ ካብ ያሉትን የፔንቴኮስታል ኤክስፒሪየንሶችን የናይጄሪያን ኤክስፒሪየንስ የሎችን ኤክስፒሪየንሶች ይዘው መጡና የግለሰብ ቸርች መክፈት ጀመሩ። በግለሰብ ደረጃ ማንንም አይቆጣጣራቸው ማንንም ምንም የማይላቸው እነዚህ ደግሞ ከዋናው ከሜን ላይን ቸርች ከሚባሉት ሞታቶች አይደለም መስራቾችም ነበሩ። የሙሉ ወንጌል ቸርች መስራቾች፣ የመስራች ክርስቶስ ቸርች መስራቾች፣ እንደዚህ ትላልቅ መስራቾች የነበሩ ሰዎች መጥተው የግለሰብ ቸርች ሲከፍቱ ፋይናንሻል ሆነ በሊደርሺፕ ደረጃ ይሁን በኤልደርስ ደረጃ ምንም አይነት ቁጥጥር ምንም አይነት ተጠያቂነት ነገር የሌለው ነገር ሆነ። እነሱን ያዩ ደግሞ ሌሎች ወጣቶች ከውጭም ተመለሱ ይሁን ከሜን ላይን ቸርች ውስጥ ያሉ ከቃለ ሕይወት ውስጥ ሊሆን ይችላል ከመካነ ኢየሱስ ከመሰረተው ከሙሉ ወንጌል ውስጥ ያሉ ወጣቶች ደግሞ የነዛን ሰዎች በብዙ ነገር ቤኔፊት ማግኘት በክብር በገንዘብ በተለያየ ነገር ሲያዩት ሁሉም ጥሪ ያለኝ ምን አለኝ ጌታ እንዲያደርገን እያለ የየራሱን ቸርች እንደ ጉድ መፈልፈል ጀመረ። አውት ኦፍ ኮንትሮል ነው ፎቶ ራሱ ከየት መጣ? ይሄ አይነት ሐሳብ የግለሰብ በቃ እንዲሆነ ቤተክርስቲያን ይከፍታል። ሐሳቡ ከየት መጣ? ጌታ እኔ ጥሪ ያለኝ ጌታ በቃ ለአገልግሎቱ ጠርቶኛል ራይ ሰጥቶኛል እንዴ? የክርስቶስ ራይ እኮ በጣም ሲምፕል ነው እኮ በጣም ኢትስ ቬሪ ኢዚ። በቃ ወንጌል ታስተምራለህ፣ ዲሳይፕል ታደርጋለህ። ቃለ ሕይወት ውስጥ ሆኖ ይህን ማድረግ ለምን አቃተው? ከቃለ ሕይወት ወጥቶ የራሱ ቸርች የሚከፍተው ወንጌል ውስጥ ሆኖ ምን አቃተው? የእነዚህ እንዲህ ብትንትን ማለት ለቁጥጥር አስቸጋሪ አደረገው። ከዛ በኋላ ደግሞ ያለፉት 5-7 ዓመታት ደግሞ የናይጄሪያ በሽታ ኢትዮጵያ ውስጥ እንደ ጉዳት ለቀለቀን ነቢያት ነን ምናምን ምናምን የሚሉት እኔ አሁንም መልሼ የምወስድህ እንደገና ወደ አስተምሮቱ ነው። ከአሜሪካ ሀገር መጥቶ ሐዋርያ ነኝ ሲል አንድ ሰው እንዲህ የሚባል ነገር አለ ብሎ የጠየቀ ቤተክርስቲያን፣ እኔ እንግዲህ አንተ ታውቅ ነው አላውቅም፣ ጠይቆ አልገባኝም። ጥያቄ ሐዋርያ የለም ነው የምትለው? እኛ እንግዲህ ሰምተን አናውቅም አይደለም፣ የአዲስ ነገር ነው። ሐዋርያ ድሮ ነበር። ከዛ በኋላ እንግዲህ ሐዋርያ የሚባል ነገር የዛሬ 5-7 ዓመት 10 ዓመት ታውቃለህ ከዛ በፊት አለ ፓስተር እናቃለን ወንጌላዊ እናቃለን እውነት የበለጠ እንድናከረው ነው ክርስቶስን እንጂ እንድናላለው ለመሰለ ችግሩ ሐዋርያ ነኝ ማለቱ ነው ወይ ያመራረቀው ሲያመጣው? ምክንያቱም ከዋናው ከጥያቄው ጋር አያይዝልኝ እንጂ እኔ ሐዋርያ ምን ይበል ችግር የለውም፣ ነብይም ነኝ ችግር አለው በራሱ ግን የሰው ይከኛለኝ ነው መልስልህ ችግር አለው ወይ አለመተለኝ? አዎ ችግር አለው። ምክንያቱም ሐዋርያ ነኝ ሲል ወንጌላዊ ከዛም ከምን ነው የሚነሳው? ሃይራርኪ እየተለወጠ መጥቷል ነው እያለ ያለው። ወንጌላዊ ነበር፣ ፓስተር ነበር፣ ምናምን ነበር፣ አሁን ሐዋርያው። ቤተ ክርስቲያን እኮ የዛን ጊዜ እነዚህ ሜን ላይን ቸርች የምንላቸው ቆም ብለው እንዲህ የሚባል ነገር አለ ወይስ የለም ብለው ጠይቀው የለም ወይም አለ የሚል ቴዎሎጂካል ግልጽ ነገር አስቀምጠው ከሌለ ሌሎች አፍሪካ ሀገሮች እንዳደረጉት ሁለተኛ በራችን እንዳደርስ ብለው ማገድ ነበረባቸው። ሐዋርያ ነኝ ብለህ አላለም፣ ሐዋርያ የሚባል ነገር እኛ አንቀበልም፣ እንዳትመጣ እኛ ጋር። ነቢይ ነኝ ብለህ አላለም፣ ነቢይ የሚባል ነገር እኛ በዚህ በቴዎሎጂያችን አናቅም። ይሄ እኮ ሌሎቹ አፍሪካ ሀገሮች አድርገው ቤተክርስቲያናችን ያተረፉበት መንገድ እኮ ነው። ለምን ኢትዮጵያ ውስጥ ይህ ማድረግ አቃተን? ቅድም ያልኩት ድብልቃችን ሲወጣ መጥቶ ሐዋርያ ነኝ ሲል እንዲያውም ጭራሽ ነጭ ቀሚስ አልብሶ ሐዋርያ ነህ ብሎ ያለው ወይም ስሜቱ ላይ የተገኘው ማን ነው? ሌሎቹ ሜን ላይት ቸርቾቹ ምንም ነገሩን ሳያስቡ ሳያገናዘቡ፣ ያ ምን ወደ ምን ይወስዳል? ሰዎችን ወደ የተለየ ክብር የተለየ ሀብት ወደ ማግኘት ምናምን ይወስዳቸዋል። ሌላ ወጣት ከስር እየመጣ ይህንን እያየ ኦፍኮርስ እኔ ሐዋርያ ነኝ ይልሃል፣ የእግዚአብሔር ሰው ነኝ ይልሃል፣ ሲያሰኘው ቢሾፕ ነኝ ይልሃል። አሁን ቢሾፕ የሚባሉ አሉ አካባቢ ቤተክርስቲያን ቢሾፕ የሚባለውን ነገር ቤተክርስቲያን የምለሆነ አሁን ወይ ቃለ ሕይወት ወይ መካነ ኢየሱስ ወይ ሙሉ ወንጌል ወይ እነዚህ ነባር ቸርቾቹ መሰረታቸውን በደንብ ከዚህ ፊት እየጣሉት አስበውበት እንደሚባል ነገርማ የለም። ስለዚህ እኔ ራሴን ሐዋርያ ነኝ ካልክ፣ ነብይ ነኝ ካልክ ሁለተኛ በራችን ታደርስ። ይህንን ኬንያ አድርገውታል፣ ዩጋንዳ አድርገውታል፣ ታንዛኒያ አድርገውታል፣ ሴንትራል አፍሪካ፣ ሳውዝ አፍሪካ አድርገውታል፣ ላቲን አሜሪካ አድርገውታል፣ ሁሉ ቦታ አድርገውታል። ለይቱ ይቆማል ማለት ነው። እሱ የዛን ጊዜ እነዚህ ሰዎች ወይ ትምህርታቸውን ያስተካክላሉ ወይ መስመራቸውን ለይተው ይወጣሉ። እኛ ጋር ግን አሁን ነቢይ እንትና ነኝ ይላል፣ ቃለ ሕይወትን ትጠራዋለህ፣ እንትንም ትጠራዋለህ። ግን ያንን ቤተክርስቲያን ግን ቴዎሎጂያንስ ቆም አድርገህ ጠይቀህ ነቢይ የሚባል ነገር በአሁን ጊዜ አለ?
በሹመት ደረጃ ማለት ነው ሐዋርያ የሚባል ነገር አሁን ግዜ አለ እንግዲህ ሐዋርያ ነብይ የሚባል ሹመት መስማት ከጀመረ እኔ ጃን 15 ዓመት ሲሙናል ኢቫንጀሊካል ቸርች ኢትዮጵያ ውስጥ እኮ እኛ ዛሬ ሰማን ማለት ነገሩ የለም ማለት አይደለም ከነበር እስከ ዛሬ የት ነበር ብለ ጠይቃላ ቆይ ጥያቄ እኮ በጣም ጥሩ እኮ ነው ትጠይቃለ አሁን ዱ መጥቶ ሐዋርያ ነኝ ሲል ይሄን ነገር እስከ ዛሬ ሰምተነው አናውቅም ቤተክርስቲያን አትሊስት በኢትዮጵያ ውስጥ እንኳን ኢቫንጀሊካል ቸርች መቶ ዓመትም 80 ዓመትም ቆራት ሰምተን ግን አናውቅም እንዲህ አይነት ነገር መቼ ነው የጀመረው ኦኬ ይሄ ነገር የጀመረው አሜሪካ ሀገር ውስጥ በ1970ዎቹ አካባቢ ነው 80ዎቹ አካባቢ ነው የጀመረው እንደሚባል ሹመት ናይጄሪያ አፍሪካ ውስጥ እንደዚህ ጀመረ እስከዛሬ ቤተክርስቲያን ለምን አልነበራትም ቴዎሎጂካል ችግር ነበረው ወይ ያስተምሮት ችግር አለው ወይ ይሄን ያደረጉት ሌሎቹ አፍሪካ ሀገሮች ሌሎቹ ላቲን አሜሪካኖች ሌሎቹ አሜሪካኖቹ ያደረጉት ይሄንን ነው አዩትና ነው እንደሚባል ነገር የለም ይወለው እንደም ልክናቸው ልካሉን ሌላ ጉዳይ ነው ግን አስበውበት እንቀበለውስ አንቀበለው የሚለው ነገር አስተምሮት ሰጡት እኔ በግሌ ማምነው ነገር አለ ሐዋርያ ነው ያለ እኔ አላምንም አሁን ዳይ ይባላል አላህን ግዚብ ያላምንም የራሴ ቴዎሎጂካል አናሊሲስ ገብቼ የራሴን ይሄ ቤተክርስቲያን ግን ምን ትላለች ልክኑ ልካኑ ሌላ ጉዳይ ነው ቤተክርስቲያን ግን አቋም ይዛለች ይሄን ባለማድረጋችን የተነሳ ተበጠበጥን አንደኛው የመበጥበጣችን ምክንያት አንዱ ይሄ ሁለተኛው የመበጥበጣችን ምክንያት ደግሞ እኔ ይሄንን የሚቀጥለው ጀነሬሽን በጣም ያሰበበትና መሪዎቻችን አጣብቂኝ ያስገብቶ ወደ ጥሩ መስመር ያመጣቸዋል ያምናለሁ ይሄ ምንድነው ልዩነት ከሌለህ የራስን ኢምፓየር ለመገንባት ካልሆነ በስተቀር ለምን ወደ አንድነት አትመጣም ለምሳሌ አለ ካኔሱስ ማምሳዎች ውስጥ ነከዛብ ተበበሩት ሚሽን አይሆንች የስዊድሽ ሚሽን የኖርዌጂያ ሚሽን የጀርመን ሚሽን የምናምን ሚሽን የተባለ የራሱ ሚሽን ቤተክርስቲያን ነበረው እነቄስ ጉዲና ምን አደረጉ ሰበሰቡን እኛ የሚሽን ቤተክርስቲያን ፈልግም አንድ ቤተክርስቲያን ነው የምናቋቁመው ሉተራውያን ናችሁ ፕሬስቢቴሪያን ናችሁ አንድ ነው ፕሬስቢቴሪያን ትንሽ ጊዜ ፈጅቷል ለመደባለ ግን ቢሆንም አንድ አደረጓቸው አንድ ቤተክርስቲያን ተቋቋመ ልክ እንደዚሁ በአምሳዎች ውስጥ የፊኒሽ ፔንቴኮስታልና የስዊድሽ ፔንቴኮስታልስ መጡና ሁለት ቤተክርስቲያን ከፈቱ ብርሃን ወንጌልና እና ገነት ቤተክርስቲያን ሁለቱ ፔንቴኮስታል ቤተክርስቲያን ናቸው ወአንድ ለምጣት የሚያስቸግራቸው ነገር ምን አለ? እውነት ለወንጌል ከሆነ የቆሙት እውነት ለፐርሰናል ኢምፓየር ካልሆነ የቆሙት በቀደም ለታ ጠቅላይ ሚኒስትሩ የወንጌል አማኞች ሰብስቦ በተናገረበት በጣም ጥሩ ነገር የተናገራቸው አንድ ቦታ ላይ ወርዶ ቤተክርስቲያን ህንጻው የሚሰራው ከእናት መቀነት የምትወጣ ሳንቲም ነው እናንተ ግን በመበታተናችሁ ተነሳ የጀመራችሁት ንዛ እንኳን አንድ ቦታ መጨረስ አቅቷችኋል አለ እውነት ነው ቢሰባሰብ ይሄ ኃይል እኮ የተሻለ ገንዘብ አለ የተሻለ ገንዘብነት ብቻ አይደለም በአሰምብሊ ኦፍ ጋድ እና በመወንጌል መካከል ምን ልዩነት አለ ልዩነት እዚህ ጋር አስቆም እሺ ጥያቄ ስላለኝ ነው ማስቆም እሺ ውይይታችን መካከል አንድ ነገር አንስተ ነበር ይሄ እሺ ኢትዮጵያ ውስጥ አሁን ያስተምሩት ሊዩነት የለም ኦልሞስት ሁላችንም ፔንቴኮስታል ሆነናል ብለኛል አልክ ነው ለምንድን ነው መካነ ኢየሱስ ፔንቴኮስታል ከሆነች ወደ ሙሉ ወንጌል ማተደባለው መካነ ኢየሱስ ጋር መተመተ አንድ በጣም የሚለይ ነገር አለ ሁሉም ኢትዮጵያ ውስጥ ያለው ፔንቴኮስታል ከሆነ አስተምሮት ለምን ኢትዮጵያ ቸርቾች ፔንቴኮስታል የሚላይ ሆኑ አዎ የሚቀራረቡ አሉ ለምሳሌ ያህል መካነ ኢየሱስ በቅድሙ ግን ኦልሞስት ነው ልክ ነው ኦልሞስት በፕራክቲስም በቲዮሎጂም በጣም እየተቀራረበ መጥቷል መካነ ኢየሱስ አሉ ሁለት ልዩነቶች አሏት አንደኛ የህፃናት ጥምቀት ጉዳይ ነው ህፃናት ጥምቀት ታምናለች ስለዚህ እሱ ከፔንቴኮስታል ቲዮሎጂ ጋር አብሮ አይሄድም ሁለተኛ አሁንም በቅስና ታምናለች የቅስና ስርዓት አለ ብላ ታምናለች እሱም አንዱ የሚለያት ነገር ነው ግን በአሰምብሊ ኦፍ ጋድና በመሎንጌ ከምን ልዩነት አለ ልዩነት አለመኖሩ ብቻ አይደለም የሚያሳዝነው አሰምብሊ ኦፍ ጋድን የሚለውን ቸርችም ራሱ የመሰረቱ ሰዎች የሙሉ ወንጌል ሰዎች መሆናቸው ነው ከዛ ውስጥ ያው ሙሉ ወንጌልን ቸርች ከመሰረቱት ከሰባቱ ሰዎች አንዱ ይሄ ራሱ አሁን በቀደም ንሳ ፕሮግራም ተከራላለ በካውንስሉ ንሳው መጀመር ያለበት ከዚህ ነው እኔ አሁን መጨረሻ መዝጊያችን እንዲሆን የምፈልገው አሳብ ይሄ ነው ንሳ መገባት መጀመር ያለበት ከእንዲህ አይነት ሁኔታ ነው መጀመሪያ በሚረባው በማይረባው የተበታተኑት ቤተክርስቲያኖች ቁጭ ብለው ከቀደም እንዳልኩት ገነ ቤተክርስቲያንና ማን ነው ህይወት ብርሃን ቁጭ ብለው ዛሬ
ምናምን 10 ዛሬ ቀን 16 ነው ምናምን አመተ ምረቱ በ 2016 በ 2017 ወይም በ 2018 መስከረም ለት ሁለታችን ቤተክርስቲያን አንድ ሆነን ሀብታችንን የወንጌል ስራችንን አንድ እናረጋለን ብሎ ፕላን ሲያደርጉና ወደ ንስሐ ሲመጡ ነው። ሁለተኛው ሙሉ ወንጌልና አሰምብሊ ኦፍ ጋድ ቁጭ ብለው የለም ምንድን ነው የሚለየን? እስቲ አስተምሮ ካሉ የራሳችን ኤምፓየር ስም ለመገንባት ካልሆነ የክርስቶስን ወንጌል ለመስራት ከሆነ የተነሳ ነው ኢትስ ሲት ቱጌዘር ከዛስ እነዚህ ደግሞ በየቦታ ይከፈቱ ደግሞ አሉ አይደለም? ቤተክርስቲያን ዘንድ ጊዜ ነው ጉልበት የምታገኘው። ምንድን ነው አንተ ልዩነትህ? የራስን ስልጣን የራስን ገንዘብ የራስን ፎቅ ለመስራት ካልሆነ በስተቀር ምክንያቱም እነዚህ ወጣት ቤተክርስቲያን ከፋቾች ምን ያህል ሀብታም እንደሆኑ ምንም የአደባባይ ሚስጥር ነው። በምን አይነት መኪና እንደሚሄዱ፣ ምን አይነት ህንፃ እንደሚሰሩ፣ ዱባይ ምን አይነት ቤት እንደሚገዙ ምንም ጥናት የሚያስፈልገው ነገር ግልጽ ነው። ሰልፍ ሳክሪፋይስ የሆነ ክራይስት ተኮር የሆነ ከሆነ እውነት እንደሚሉት እነሱ እንደሚሉት ከሆነ ሌትስ ሲ ይሄ ተሰባስቦ ሪኡ ብሎ ማልቀሱ አለ። እሱ ኢሞሽናል እሱ ንሳ አይደለም። ሌት ተም ሲት እኔ ያለኝን በሙሉ ሰጣለሁ። በቃ ለወንጌል አገልግሎት ነው የምትፈልገው? ስንት ቤተክርስቲያን ናቸው አሁን እዚችም እዛችም እዛችም የተከፈተ የሰራተኛ ደመወዝ እንኳን መክፈል የሚያቅታቸው? እኔ በግል ማቃቸው አሉ። አንዳንድ ጊዜ መጥተው አረ እንደው እንደዚህ ሆነ አለ የሚሉ ሰው ቸርቾች ማቃቸው አሉ። ለምን እዛ አትገባማ? ጌታ ጥሪ ሰጥቶ ጥሪ ከሰጠታ ገንዘብ ይስጣ። ጥሪ አይደለም ጥያቄው። ይሄ የራስን ኢምፓየር የመገንባት ነገር ነው። ስለዚህ መቀመጥና ቁጭ የክርስቶስ ገንዘብ ያለው ነው ጥሪ ያለው እያልክ ነው? በጭራሽ። ጥሪ ያለኝ ካልክ እንደዚህ አይነት ነገር ውስጥ የሆነ ዝም ብሎ እየተንደፋደፈ ወንበር መግዛት እንኳን አቅቶት እንደገና ጥሪ ያለኝ ይለኛል። የወጣው ግን ከዛ ለምንድን ነው? እሱ ሰልፍ ኢምፓየር ነው። ሌሎቹ ሀብታም ሲሆኑ አይቷል። እሱም ሀብታም የሚሆን ይመስለዋል። እነዛ ደግሞ ሀብታም የሆኑት ቁጭ ብሎ ወደ ንስሐ መምጣት አለባቸው። አሁን እዚህ መናገር የማልችለው ግን በቅርብ ጊዜ የሚወጣ ጥናት አለ፣ አስደንጋጭ ጥናት እኔ እጄ የገባ የወንጌላውያን ቤተክርስቲያናትን ከተማ ውስጥ ያሉትን በተለይ ጥናት የሚያሳይ ቁጥራችን እንደዚህ እንደሚፎከረው አይደለም። አሁን ይሄ ሪል ቁጥር ነው፣ በደንብ የተጠና ነገር ነው። እንደዚህ እንደሚባለው አይደለም። በጠቅላላ ሀገሪቷ ያለው ያው ቅድም ስላነሳ ነው። አሁን ያለው ቁጥር የሚያሳየው 24-25% ነች የሚያሳየው ትክክለኛ ቁጥር። የከተማ ውስጥ በተለይ የአዲስ አበባው እጅግ በጣም አስደንጋጭ ነው። እዚህ የሚባል ቁጥር የለንም። ለምን የለንም? እዚህ የነበረውን አንዱ ቦጭቆ እዛ ወሰደው፣ እዛ የነበረውን ሌላ ቦጭቆ እዛ ወሰደው። አንተ በምትሄድበት ቤተክርስቲያን ሆነ የሚሄድበት ቤተክርስቲያን ውስጥ እስቲ አሁን ክርስቶስ ኢየሱስ ንግል አዳኛችሁ የምትቀበሉት የሚባል ነገር እንደው መነገር ስላለ ይሆን ንስ አይጠፋም አልቀራም አልነሳም የለም። በእኛ ደግሞ በመካኒ ውስጥ የምትወስዱ ደግሞ አባል የምናደርገው እንዴት ነው? እሱ ኮንፈርሜሽን ነው አለም በእኛ በሉትራን ልጆች ቤተክርስቲያን ይጠመቃል፣ ያድጋል። ሲያድግ የአስራ ምናምን ዓመት ሲሆነው የቤተክርስቲያን አባል የሚሆንበትን የቤተክርስቲያን አስተምሮት እንደ ቢሳካለን ትምህርት ይሰጠውና አባል ይሆናል። ኮንፈርሜሽን ክላስ ተመርቀው የቤተክርስቲያን አባል የሚሆኑትን አሁን ቤተክርስቲያን ስትመለከታቸው ቸርች ውስጥ ተወልደው ያደጉ የኛው ልጆች ናቸው። ህጻናቶች ብርት አደጉ፣ ወጣቱ ሆኑ፣ የቤተክርስቲያን አባል ሆኑ። ስለዚህ ብዛታችን ምን እየመጣ ነው ማለት ነው? አሁን በበርት ቢካምስ ባይ በርት ኖት ባይ ኮንቨርሽን። ይሄ ከአንዱ ቸርች እየነጠቅን ሌላኛው ቸርች። ቅድም እንዳልኩት ከአሜሪካ ሀገር የመጡት እነዛ ሰዎች ከየት ነው ያመጡት ያን ሁሉ አባል ኦቨርናይት? እኔ እስከማውቀው ድረስ ለምሳሌ ከራሴ ቸርች ከእንጦጦ መካነ ኢየሱስ ዲኳየር አባል የነበሩ ልጆች ናቸው እንዳሉ ተነስተው እዛ ወርሺፕ ቲም የገቡት ኤኳየር ሆኑ። እዛ እዛ ነው ኤኳየሩ። ይህን መገላበጥ ነው ያደረግነው። ይሄ ሲሪየስ ንስሐ የሚጠይቀን ነገር ነው። እውነት የወንጌል ስራ እዚህ ሀገር በተጠናከረና መስመር በያዘ መንገድ እንዴት ከተፈለገ መጀመሪያ ሜንላይን ቸርቾቹ ቁጭ ብለው ምን ነበር ችግራችን? ምንድን ነው ልዩነታችን? ለምንድን ነው ቁጭ ብለን የማናወራው? አንድ እንዴት ነው መሆን የሚያቅተን? ኢጎ። እንግዲያስ የክርስቶስ ወንጌል እየተሰበከ አይደለም ማለት ነው። ገና ነው። ገና እንደገና ሊሰበክ ያስፈልጋል ማለት ነው። ሀምብል ሁሉ ይሰጣል። ሰልፍለስ ነው አይደለም እንደሚለው መጽሐፍ ቅዱስ። ያንን የሆነውን አገልግሎት ወደዛ ለመምጣት እኛ በተለይ በዚህ በመሪዎቹ አካባቢ ሲሪየስ የሆነ ቁጭ ብሎ መወራት ያለበት ነገር አለ።
أني نساو كزاس جنبر فري منور إيه بعد دواي سوس من منارقون يا دواي نساو ملكام لقرن يتكاون قارن لهم ترون لنا درقو يقبال سينسير سكوان أدرس جن السو ديو يمج أرشا ستيب نموين نبربت يمج أمراو ستيب من النسو بنساء اندي خزبون بتنتن أدرقانو يا رم بتاتنونم إيادا كومتو السو ندمو كوش بلن مفتيلة مستطيع قادر ندموكو አሁን ትንሽ ጋፕ አለውንጂ ላለፉት 3 4 አመታት ትንሽ አለውንጂኮ በተለይ ያደገ እንደመጣ ሰሞንኮ ይሄ መበጣጣሱ እንደ ጉድ ነበርኮ በቃ ዘም የሚከፈተው ነበር አሁንም ደግሞ እንደገና እንደዚህ ወጣቶቹ ከከፈቷቸው ቸርቾች እስከነሱስ ደግሞ እንደገና ተመለሱ ደግሞ ተነቁሎ ደግሞ ሌላው ደግሞ ይወጣል እሱም ደግሞ የራሱ ግሩፕ ይዞ ይሄዳል ኤ ሲሪየስ ተታሰበበት ለንስሐ ልንጠራበት የሚገባ ጉዳይ ነው ቤተክርስቲያን መሪዎች ቁጭ ብሎ ህዝቡ አይደለም ራሳቸው ተጀመረ መሪዎች ነን የሚሉት ሰዎች ቁጭ ብለው ከንት ቤተክርስቲያን ከንት ቤተክርስቲያን ከንት ወጣ ኦኬ መስከረም 2017 እንንትና ቤተክርስቲያን ወደ አንድ እንመጣለን አድሚኒስትሬሽናችን ፋይናንሳችን አገልግሎታችን በአንድ አምብሬላ ስር ይገባ ይሄ ደግሞ የሚጠቅመን ለምንድን ነው ቤተክርስቲያን ፋይናንሻል እንድትጠናከር ያደርጋታል ሁለተኛ ያስተማሪዎችን ደግሞ ወግድ ለማለት ኦፕንሊ በቃ ወግድ ለማለት አስተምሯችን ደግሞ እንደዚህ ነው ለማለት መንግስቱ ደግሞ ፖለቲካሊ ትክክለኛ ያለው ነገር በተለይ ሰባዩ ጉዳይ ላይ በመሳሰሉት ጉዳይ ላይ በአንድ ድምጽ ለመቆም ደግሞ እንችላለን መንግስቱ ደግሞ ጣልቃ ለመግባት ከመከረ በአንድ ሆነን እንጋተራዋለን ጉልበት እናገኛለን አንድነት ህብረትን ጉልበት ይሰጠናል የሚል አስተሳሰብ ያዙ መሪዎች መፈጠር አለባቸው እነ ጉዲና በሚስዮናዎች ላይ እንዳደረጉት ይህ ተደርጓል በኢትዮጵያ ታሪክ ውስጥ በኢትዮጵያ ኢቫንጀሊካል ታሪክ ውስጥ ተደርጓል የተበታተኑትን የሚስዮን ቤተክርስቲያኖችን አንድ አምጥቶ አንድ ቤተክርስቲያን ተፈጥሯል አሁን የማይቻልበት ምንም ምክንያት የለም ስለዚህ እኔ የምመኘው ለኢትዮጵያ ኢቫንጀሊካል ቸርችስ በተለይ በጣም የተቀራረበ አስተምሮትና አስተሳሰብ ያላቸው ሽር ካም ቱጌዘር ከዛ በኋላ ያንን ደግሞ በንስሐ አስተካክሎ ህዝቡን ከዛ በኋላ ንስሐ ቢጠሩት ትርጉም አለው እንጂ አሁን ራሳቸው አይን ለአይን የማይታዩ መሪዎች ናቸው እኮ ለንስሐ እኮ ሰውን የሚጠሩት ራሳቸው እኮ እንደ ቦታ ተቀምጠው ማውራት የሚያቅታቸው አባሌ ወሰድክብኝ ሀብታም እንትኔን የነበረኝ እኔ ጋ ወሰድበት እኔ እነዚህ ወጣት አዲሶቹ ቸርች ልጆች እዚህ ጋር የነበረውን ሀብታም እዛ ጋር ያለው ሀብታም ነጠቀኝ እንዲህ በውጥረት ያሉ ሰዎች ናቸው እኮ ንስሐ ህዝቡን የሚጠሩት ስለዚህ ንስሐው ከነሱ መጀመር አለበት ከዛ በኋላ ነው ወደ ህዝቡ መውረድ ያለበት ቀረ ጨረስኩ እምትለው ምንም እምትጨምረው ይኖር ይሆን ከዚህ ወለተ አታይከራስ እንደሆነ ማልበቃም አይነት ነው no i like the way discuss ያደረግንበት መንገድ ብዙ ጊዜ የማየው አሁን እናንተ ላይ ኢንተርቪው ላይ የማየው ሰው ውስጥ የምናየው ስሜት ኢንተርቪው የሚደረጉ ሰዎች ውስጥ ቢያቆት አመጡ እኔ በጣም ተራ ሰው ነኝ ስለዚህ አይ ሃቭ ዳት ማች ብዙ የሚያስጨንቀኝ ነገር የለኝም ግን ቅድም ስንጂ ስንገባ እንዳነሳ ሁለት ነገሮች ሁሉ ጊዜ ምን ያስጨንቁኛል የሀገሬም ጉዳይ የቤተክርስቲያን ጉዳይ ቢሆን ሁሉ ጊዜ ምን ሲሰራውን ሜ እና ከውስጤ ላወጣ ማልችል ነገር ነው የሀገር ጉዳይ እንደሚያስጨንቀኝ ቸርች ውስጥ አሁን የማየው ነገርም በጣም በአብዛኛው አርቲፊሻል ይሆንብኛል ወይም ወጣቶቹ ብዙ ጊዜ ደጋግሞ የሚሉት ቃል አለቻቸው ይመናፈሳል ይለዋል ወጣቶቹ በቃ ትክክለኛ መልስ ለመስጠት ሳይፈለግ ሲቀር በቃ ልክ በፖለቲካው ፖለቲሳይዝድ አደረግከውን አለ አይደለም እንደሚባለው በመንፈሳዊ ወጣቶቹ ብዙ ጊዜ የሚሉት ቃል አለቻቸው እና ዝም ብሎ ያመናፍሰዋል ይላል እውነታቸውን ነው አንድ ጊዜ ውሽዳትን ረገጥ አድርገን ማየት የሚገባን ይመስለኛል እና ተስፋ ላይ ሌሎች የምጠራቸው ሰዎች በተለይ በሊደርሺፕ አካባቢ ያሉ ሰዎች ሲመጡ አዎ ልክ ነው ንስሐ ከኛ መጀመር አለበት በአፍ አይደለም ይሄ የጉባኤ ምናምን ነገር አይደለም ፕራክቲካል በተለይ እኔ ቻለንጅ ማድረግ የምፈልገው እነዚህ ወጣት በየቦታ ቸርች የሚከፉት ሰዎች ቆም ብለው እውነት የምናደርገው ነገር ልክ ነው ወይ ለገንዘብ ነው ወይ ለዝና ነው ወይ የምናደርገው ብለው ቆም ብለው እንዲያዩና ወደ ንስሐ ራሳቸውን አይተው የምናደርገው ነገር ልክ አይደለም ምክንያቱም መበታተን ነው ምንም ከዚህ ወስዳሉ እዚያ ተርቃ ያኛው እዚያ ሄዳ ወጣቱ ዛሬ አንድ ሰሞን እዚህ ጋር ሆ ይላል ከዛ በኋላ ሲሰለቸው ደግሞ ሌላ ቦታ ሄዳ ሌላ ደግሞ ገሌ ይከፍታል
እና ይሄንን የሚያረጉ ሰዎች ለልሳይን ሳልብ ይሰጣቸውና እንደገና እንዲያስቡበት ነው። ሌላም ብለው ይለኝ ዩናስ ግርፊ ስለነበረን ድንቅ ውይይት አንተ እንዳልከው ውይይቱ ሳይመናፈስ እንደወረደ ወጣቶቹ እንደሚሉት እንደወረደ ለማድረግ ስለቻል አንተን በፍቃደኝነት እንድን በደስታ የውይይታችን አካል ስለነበርክ በኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ። አሜን። አድማጭ ተመልካቾቻችን ይህ እይታ ነው። እይታ የተለያየ አመለካከትና አሳሰቦችን አመጣተን ለቤተክርስቲያን ጥቅም ለሀገር ግንባታና በቤተክርስቲያንና በሀገር ላይ ለሚነሱ የአመራርና የሰላም ጥያቄዎች የምንወያይበት መድረክ ነው። በሚቀጥለው ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እይታ ወደናንተ ይመጣል። ዛሬ የነበረንን ጊዜ በዚህ እንቋጫለን። አስተያየትና ጥያቄ ቢኖራችሁ በዚህ በሊንኩ ላይ እንድታስቀምጡልን እና እኛም ደግሞ የእናንተን ጥያቄና አስተያየት ሰምተን ምላሽ እንደምንሰጥ ቃል እንገባለን። ሻሎም ጤና ይስጥልኝ።